كمصحفت عالم هلينا ستاور بيون باردن دراسي برتاكلي ترجم يوهانس قبر صديق تراكي دجنيت الاخون كفل عصر امست برگت اینه تو تامان یلینور اندی اینه تون بلگنات تدر گومسیل راسون از انا بیانم کچن کلاتوست ایگ بونا سوالو تدوم منم منکوان لیوان نات لجوانات تامنم یمیلو تاینت بیانم بتم هلتن یا اینه تو خاصاب کچن کلاتوست بیگابا ودیاونو كچن كلاتو بما سوطات نگرون اندمرا ساو وسنا مستون مترترال فلقم إلينور تام ماين سيتنات آهون بفكر يودك اچلنينا يسمي تگجي يهونج قنجو سيت كمستو غارا سيتيايو ينيتو يتلي بحري يالاتنات بتبای بدرگیتنا باست ساسبای مساسلوم یگارا یهونا نگری لاتچوم سیل خلطون سیتو چن نساسره ککون جوا سیت گارا بکبتا کتر لمشتو یکتات تلا یه فکر دبدا بیس افلات مکا کاشا مهونو نو سر لیونیل برگیتم میستون بتام یودل، اندیوم کوک انجاسیت کرا بتگنانی نه، آبرو بکویو کتر، یه لینا وک اساس چنگ کوچم مره، وده بیتو بهم ملص بگذی، منم منکوان میسترو بایت وکم، میستون با آن نگرند میکسات لراسو کالی جبال. چکنو باتن نه یه مایخون نگر تناغرو از قیمت هاوکم بیانم که بیتو سیمبلس کدام مسیل کنبرو یبلد اندمین کباکبات باساب بتاییوگیزی یه لینا وکساو تکن سلط کن نکاتیو یه زیانتو خساب که لینا اوس بمیگبابت گیزی سایت تاوک او ویوانا نیست که یه محتل کتاریکو اندمن رداو دگمو لویوانم بیهون ایسایو رو هراهی کچکانی نتی راک انو لمالتا استفرم بیگیزیو اتر ریالو ماستاو شاوچ که تم تشلوک لکو کماره فیاو بیتی در سالو بندیه یال ساعت تکیت ساعتی نورنیال نه بکلتل تیچلال ویم زاری ماتا که امت گلیت بیت لنهید سلوهانه یت یک آس مسله بکبتل آن دان دک ام ماستاو شاوچو سلفکری میاوسا یکت اموی میسد نباب تکسوش تاکلو بچه اونو میمتوت اندندی دگمو ماستاوشاو چو ملاکوت که ببانا ککی گرنو اندندی دگمو آببا بچه ایلک لطل آببا اولتو بچه میگبابو بد کانکوان بره اسوگن کل گزیم میتونه گال یه صوف ملکت لکل لات هاوکم تروت نکاکینو بکالیالی رسال
بصوف ያለ ይወረሳል መሆኑን ጠንቅቆ ያውቃል። እስከዚያች ሰዓት ድረስ ጭንቅላት ውስጥ ምንም አይነት ተንኮል አልነበረም። ጭንቅላት ውስጥ የነበረው እግዚአብሔር ደስታ እንጂ ሚስቴና ልጆቼን ጥዬ እስከመጨረሻው ከዚህ ሴት ጋራ ከንፋለው የሚል ሐሳብ ያላለመው ነው። ስለዚህ እንግሊዝ አገር ውስጥ ካሉ ሴቶች ሁሉ ልቃ የምትገኝ ሴት አፍቅረው ከሷ ጋራ ጥቂት ማበዱ ዘለቄታ የሌለው ለመሆኑ ከልብ ያምናል። በአንድ ወቅት ወደ ቤቱ የሚመለስ ስለሆነም እንደ ቀላል ነገር ወሰደው። ይህ በብዙ ወንዶች የሚፈጸም የዘወትር ስህተት ነው። አንድ ቀን እንዴት ብላ ከዚያ ከማይሆን ጋብቻ ውስጥ ልትገባ እንደቻለች እጠይቃታለሁ ሲል አሰበ። በጥቅምት ወር መስፍኑ ጓደኞቻቸውን ለመጠየቅ ኬን ከተባለ ስፍራ ለመሄድ ፈልገው ባለቤታቸው አብራቸው እንድትሄድ ቢጠይቋትም ፈቃደኛ ሳትሆን ትቀራለች። ቪቫን ከቀረችና ባለቤቷ ከሄዱ ከሰር ሊዮኔል ጋር እንደምትደሰት ታውቃለች። መስፍኑ እንደሄዱ ብጣሽ ወረቀት ወደ ወዳጇ ላከች። ቃሉም የሚከተለው ነበረ። ላገኝህ እፈልጋለሁ። ቀኑ እንዴት ደስ እንደሚል የምታየው ነው። ባለቤቴ መንገድ ስለሄዱ ብቻዬን ነኝ። መተህ ምሳ አብረን ልንበላ እንችላለን። የተለየ ምሳ አዘጋጅቼ ጠብቀሃለሁ። የምትፈልገው መጠጥ አይነትም ከቤት አይጠፋም። የዛሬውን ቀን አብረን ካሳለፍን ቀኒቱ ለእኔ የተለየሽ ቀን ትሆናለች። ይህ የማይሆንበት ምክንያት ደግሞ ለእኔ አልታየኝም። ስለዚህ ይህን ማስታወሻ ለሰጠ ሰው መልሱ ላክልኝ። መልእክቱን ያደረሰው ሰው መልስ ይዞ እንዲመጣ ቀደም ብሎ ተነግሮታል። ሰር ሊዮኔል መልእክቱ በደረሰው ጊዜ በጣም ተደሰተ። ቀኑ ደስ የሚል ቀን ነበረ። ፀሐይዋ ከፍ ብላለች። የጠራ ሰማይ ነው የሚታየው። አየሩ ብዙም አይሞቅም አይቀዘቅዝም። የሰር ሊዮኔል ልብ ተነሳሳ። በዚያች በተባረከችና ደስ በምትል ቀን ከልብ ካፈቀረችውና ለውበቷ ወደር ከሌለው ሴት ጋር መዋል ጽድቅ መስሎ ታየው። ለመጀመሪያ ጊዜ ጽሑፍ መልእክት ላክላት። በስድስት ሰዓት የቪቫን አገልጋይ መልሱን ይዞ ሄደ። ለመልእክተኛው ሰር የከፈተለት ሰራተኛ መልእክት ወደ ወዳጇ እንደላከች ጠርጥሮ ነበረ። የቤት ሰራተኞች ሁሉ ከቤት እንዳትወጡ የተባሉ ይመስል ሁሉም ጥግ ይዘው ሰር ሊዮኔልን ለማየት አድፍጠው ይጠባበቃሉ። በእሷ ቤት ሁሉንም ነገር በድብቅና በጥንቃቄ የያዘችው መስሏት ስለ ሁለቱ ፍቅር ማንም አልሰማም፣ ማንም አያውቅም። ያ ቀን እውነትም ለዘላለም የማይረሳ ታላቅ ደስታ ያገኘችበት ቀን ነበረ። መደሰቷ እንደ ልማዱ ቁንጅናዋን የበለጠ አወጣው። ያለት እንደ መጀመሪያው ቀን ቀሚስ ማማረጡ አልታያትም። ጌጣጌጥም አላደረገችም። ሁልጊዜም እንደ ዛሬው ማጋጌጥና መኳኳሉ ቢቀር እሷ እኮ
ምንም አይነት ተጨማሪ ጌታ ያስፈልጓትም። አለች ከልብ የምትወዳት አልባሻ የምቤቷ ቁንጅና እያስገረማት። አለባብሳሳት ጭርስ ሰር ሊዮኔል መምጣቱን በሰማች ጊዜ አልባሻ ብዙም አልተደነቀችም። የቪቫኑን ሁኔታ በተመለከተች ጊዜ ግን ሐዘን ተሰማት። ግን ምንም አልተናገረችም። ሁሉም አንድ ናቸው ስትል አሰበች። ባልባሽነት ስላገለገልኳቸው የቤት እመቤቶች ታሪክ መጽሐፍ ብጽፍ ትልቅ ጥራዝ ሆኖ ለብዙዎች ትምህርት ይሰጥ ነበረ። ቪቫን የወዳጇን እጅ ለመጨበጥ እጇን በዘረጋች ጊዜ እንደተለመደው ፊቷ ቀላ። እንኳን ደህና መጣ አለችው። ቀኑ እንዴት ደስ ይላል! ለጥቂት ሰዓታት አብረን በመሆን እንድንደሰት ብዬ ነው። ጉዳይ እንዳልነበረ ተስፋ አደርጋለሁ። ነበረህ እንዴ? ለአንቺ ስል ሁሉንም ሰርዣቸዋለሁ ሲል መለሰላት። ወጣ እንላለን አለችው። እንደ ጥቅምት አየር የሚያስደስትና መንፈስን የሚያረካ ጊዜ የለም። ከመላ ዕድሜ አንድ ቀን አለች ቪቫን። ሙሉ ቀን ባይሆን ጥቂት ሰዓት ከተገኘ እንኳን ያቺን ሰዓት ከልብ እንደሰትባታለን። ቪቫን ትንሽ ልጅ መሰለች። ፊቷ ብራ፣ መንፈሷ ተነሳሳ። ልክ እንደ ጥቅም ፀሐይና አየር ሁለመኗ ወገግ ፈካ አለ። ያንን የመሰለ ግርማ፣ ያንን የመሰለ ውበትና ያንን የመሰለ እይታን ለመቋቋም ቢችል ሰር ሊዮኔል ሟች መሆኑ ቀርቶ መልአክ ያሰኘው ነበረ። ሥጋ የለበሰው ሰው ስለሆነ ሊቋቋመው አልቻለም። ያንን አበባ ለመቅጠፍ፣ ያንን ፍሬ ለመቀንጠስ ቸኮለ፣ ቋመጠ፣ ጎመጀ። ስሜቱን መቆጣጠር አቃተው። እንዴትና በምን ምክንያት መስፍኑን አገባሽው? ማንም ጣልቃ ገብቶ ሊያድንሽ አልቻለም ሲል ጠየቃት። ወጣትና ሽማግሌ በጋብቻ አንድ መሆን ማለት ከሚውጥ ጭራቅ አፍ ውስጥ መግባት ማለት ነው። አልነበረም ስትል መለሰችለት። አለችልኝ የምላት አንዲት ጓደኛ ብቻ ነበረችኝ። እሷም ይህን ሰው እንዳገባ መከረችኝ፣ አባበለችኝ፣ ወተወተችኝ። ጓደኛ ነው መስለኝ ያልኳት፣ ጓደኛ ብቻ አይደለችም፣ ያሳደገችኝ እናቴ ናት ማለት እችላለሁ። ምን ያደርጋል? እሷ ባሏ ስለሚወደኝ ብቻ ተጠላኝ ነበረ። እኔ እንኳን ልቤ እምቢ በይ፣ ይህን ሰው አታግቢው እያለ ቢመክረኝም እምቢ ማለቱን አልቻልኩም። በእኔ ዕድሜ ከነበሩ ልጆች ሁሉ ይበልጥ ሞኝ ነበርኩ ማለት እችላለሁ። በዚያን ጊዜ የ17 ዓመት ልጃገረድ ነኝ። ምስኪን ሲል ሳይታወቀው በዝግታ ተናገረ።
መሳሳቴንና ህይወቴ መበላሸቱን ሳላስተውል ለረጅም ጊዜ ቆየሁ። ትዳርን ከሚያህል ትልቅ ነገር ውስጥ ስገባ ብዙ አላውቅም። በጣም ሞኝ ነበርኩ። ስለ ፍቅር ደግሞ ምንም አላውቅም። ስለ ፍቅረኞችም እንደዚሁ። በጣም ወዶ የነበረው አሳዳጊ ሻለቃና ባለቤቱ ብዙም ጠያቂ አልነበራቸው። ይህም በመሆኑ ከተለያየ ሰው ጋር የመተዋወቅና የመጫወት እድል አልገጠመኝም። ስለዚህ ስለ ኑሮ፣ ስለ ህይወት ውጣ ውረድ ለመማር እድል አላገኘሁም። ሚስ ሌስተር ማለት ያሳዳጊ ባለቤት የነገረችኝን ብቻ ምኜ ተቀበልኩ። ጥሩ ባልና ሚስት ሆናላችሁ፣ እርሱም በማግኘትሽ እድለኛ ነሽ፣ ሀብታም ስለሆነ ደስ ብሎሽ ትኖሪያለሽ አለችኝ። እኔም አመንኳት። አይ ምስኪን አለ አሁንም ሳይታወቀው። እና እሷ ምላሹን ሰጠችው። እንዳዘንክልኝ መስማቱ ደስ ይላል። አየህ ሰር ሊዮኔል፣ ሁልጊዜም ትምህርት የምንቀስመውና ነገር የሚገባን ማጣፊያው ሲያጥረንና ከማንመለስበት ደረጃ ስንደርስ ብቻ ነው። በዚያን ጊዜ ገንዘብ አግኝቼ የምፈልጋቸውና የምሳሳላቸውን ነገሮች ሁሉ ገዝቼ በተደሰጥ እያልኩሜ ነበረ። አሁን ግን ሰው ከኖረ ለፍቅር ብቻ ብሎ መኖር እንዳለበት ነው የተረዳሁት። ከዚህ አይነት መደምደሚያ ላይ ያደረሰች ምንድን ነው ሲል ጠየቃት። አይኖቿ መልሱን ሰጡት። ከንፈሮቿ ግን ለጥቂት ጊዜ ዝም አሉ። በመጨረሻ ግን ሳታመነታ አንተ ብላ መለሰችለት። መልሱ ይህ እንደሚሆን እሱም ቀደም ብሎ ያውቀዋል። ጎንበስ ብሎ ሳማት። ያለ ፍቅር መኖር ከባድ ነው አለችው። አንቺ ብቻ አይደለሽም። ማንም ሰው ያለ ፍቅር ሊኖር አይችልም ሲል በጆሮዋ አንሾካሾከላት። ሰው ያለ አየር ለመኖር እንደማይችል ሁሉ ሴቶችም ያለ ፍቅር መኖር አይችሉም ሲል የሴቶችን ደካማ ጎን አስታወሳት። ታዲያ ሴቶች ያለ ፍቅር ለመኖር የማይችሉ ከሆነ እኔ ምን ልሁን ስትል ጠየቀችው። ከምትፈልጊው በላይ ፍቅር በገፍ ታገኛለሽ አላት። ከየት ከማን ስትል ጠየቀችው። ከኔ አለ ዝግ ብሎ። በዚህ አይነት ነው አሳዛኙ ታሪክ የቀጠለው። ካንተ በማለት ማረጋገጫ ጠየቀች። ካንተ የሚለውን ቃል እንዴት ብላ እንዳለችው የሰማ ቢኖር ከመሬት ላይ ነጠፍልሃለው የሚያሰኝ አይነት እንደ ነበረ አይጠራጠርም። አዎ ከኔ፣ አንቺ ቆንጆ የፍቅር ተገዥና ድለቢሷ ሴት ሲል ከመለሰላት በኋላ በሁለቱ መካከል ጸጥታ ሰፈነ። ከጥቂት ቆይታ በኋላ በጣም ዘግይቶ ነው የመጣው አለችው ተስፋ በመቁረጥ። ይህ ውብ የሆነውንና
ከማሪ የሚጣፍጠውን ፍቅር ያሰብኩት የተመኘሁትና ያለምኩት ነገር ነበር። የለም አልዘገየም። ብቻውን ተሽኖ በአንድ መልኩ ዘግይቷል። በሌላ በኩል ግን አልዘገየም። በጣም የሚዋደዱ ጓደኛሞች ልንሆን እንችላለን። እሱንም አውቃለሁ። አለቻው ሆንም የተስፋ መቁረጥ ምልክት እየታየባት፣ ቤቴ ግን ቀፋፊ ይሆናል። አንተ ከዚያ ቤት ውስጥ አትኖርም። የቻልኩትን ያህል መመላለስ ሞክራለሁ አለ። ራሱንና የሚያደርገውን እየጠላና የሚጠላውን ነገር ላለመፈጸም ደግሞ ራሱን መቆጣጠር እንደተሳነው የታወቀው፣ አንድ አይሆንም አለች በማሳዘን። የሚገርም እኮ ነው፣ ማህሪና ቸር ነው የሚባለው አምላክ አሁን የደረስኩበትን እውቀት እጅግ በጣም አዘግይቶ ነው የሰጠኝ። ለምን ይመስልሃል? ሕይወት ራሷ ሚስጥር ናት አለ። ሰዎች ቀናው መንገድ ይዘው ሲጓዙና ትክክል የሆነ ሥራ ሲሰሩ ሚስጥር የሚሉት ነገር ሊጠፋ እንደሚችል በመርሳት፣ በልጅነት ዘመኔ ተደሳች አልነበርኩም፣ ግን የወደፊት ኑሮዬ የደስታ ይሆናል ብዬ አምን ነበረ አለችው። እሱ ስለ እሷ የነበረው ሐዘኔታ እንዴት የሚጣፍጥ ግን እንዴት ያለ አደገኛ ነበረ! እንዴትስ የፈለገችውን ያለ ዋጋ በገፍ ሰጣት! እሷስ ያለማመንታት እንዴት ተቀበለችው! በዚያ በሚጣፍጥ አቀራረብና በለሰለሰ አንደበት ልቧ እንደ በረዶ እስኪሟሟ ድረስ ሐዘኔታውን ሰጣት። ሌላም ነገር በገፍ አስታቀፋት። እሷም የፈለገችውን አገኘች። ከማር የጣፈጠ ነገር መሆኑንም ተረዳች። አይህ አለች፣ ያሁኑ የፍቅር ወለላ እስከ ዕድሜ ልክ ይቆያል። ሕይወቴ እንደሆነ አንዴ ተበላሽቷል። ብዙ ሕይወቶች ቢኖሩንና አንደኛው ቢበላሽ አይቆጨንም ነበር። ያለን ግን አንድ ሕይወት ነው። ቢሆንም በሕይወት እስካለው ድረስ ሌላ ደስታ አላውቅም። ካንተ ከተለየሁ ደስታ የሚሉት ነገር ከኔ ይርቃል። ሕይወቴ ቀዘቀዘና የመከራ ሲሆን ቤቴ ያማረች እስር ቤት ትሆናለች። ልቤ ብርቱና የተማረረ ግን ኩሩ ልብ ይሆናል። ይህ እምነት ደግሞ እስከ ሕይወቴ ፍጻሜ አይለወጥም። ምን ነው ፈጣሪ፣ ምን አደረግኩ? በማለት ስቅስቅ ቅብላ ለቀሰች። ምን ነው የአጭር ጊዜ ደስታ እንኳን ብትሰጠኝ በቀሪው የዕድሜ ዘመኔ ከስቃይና ከመከራ ይልቅ ያንን እያስታወስኩ የምኖርበት የአንድ ዓመት ደስታ እንኳን ሰጥተኸኝ ቢሆን ኖሮ እያለች ተማረረች። ከለሰለሱ ከንፈሮቿ ላይ ጣቶቹን በማሳረፍ ዝም እንድትል ገሰጻት። ሆዴ አለ ረጋ ብሎ፣ የኔቱ ድለቢሷ ቆንጆ፣ ይህ አይነቱ የሚያስፈራራ ጸሎት ቢቀርባት ይሻላል።
على بلزيا عملاك تقوطتو ملاشوني ستال مالك اسوان توج جنكتو نان نگاگرو واسدستات يسوان نگاگرگن لراسو عمال اسدستاتم آنچين دسن دلشن شكمشي قللن ديهون يمچلون هلو عدر قلدشالو آلات بزياج قصوات اونتم يمي فلغو نگر بينور يهو نبرا آندان دگزي بقنا منفس يتجمرو نگر መጨረሻውን ደማያምር ሁላችንም የምናውቀው ነው بتركوا كتدسطو سبسكرايب لايك ناشير يدركو نمسكنا لنا.